ምን እንሆን ነበር ሰው ቢሆን ኮሮና? ምን እንሆን ነበር ሰው ቢሆን ኮሮና? ሃይማኖት የማይለይ ሀብታም ወይም ደሃ፣ ባለስልጣን አይል ሐኪም ባለጸጋ፣ ውበት ማያማልለው ፊቱ የማይፈካ፣ ለአንዱም ሳያዳላ እጁን እየዘረጋ፣ የተከበሩትን አፋቸውን እየዘጋ፣ ምን እንሆን ነበር ሰው ቢሆን ኮሮና? ምን እንሆን ነበር ሰው ቢሆን ኮሮና? ኃያላት መንግሥትን እያንቀጠቀጠ፣ የዓለምን ሕዝብ ሁሉ ቤቱ ያስቀመጠ፣ ፈጣሪን እንዲያምኑ ትእዛዝን እየሰጠ፣ በሱ ትእዛዝ እንጂ በሌላ የማይመራ፣ ስሙን ሰይሞት ብለውት ኮሮና፣ ስሙን ሰይሞት ብለውት ኮሮና፣ ዓለምን አስለቀሰ ቀጥፎን አለ በጋራ። ዓለምን ያስለቀሰ ቀጥፎን አለ በጋራ። ምን እንሆን ነበር ሰው ቢሆን ኮሮና? ምን እንሆን ነበር ሰው ቢሆን ኮሮና? ምን እንሆን ነበር ሰው ቢሆን ኮሮና?